ጤና ይስጥልን ይህ የሙዚቃ መሳራን የምንማርበት የዩቲዩብ ቻናል ነው ዛሬ በዚህ ፕሮግራም ከባለፈው የከተለ ከዲያቶኒክ ሜጀር ስኬል ላይ አራተኛውንና ሰባተኛውን ቁልፍ መማውጣት ለናገኛቸው ወይም ለነጫውትባቸው የምንችላቸውን አምስት መሰረታዊ የሆኑ ኮርዶችን ይዤላችሁ መጥቻለሁ አብራችሁን ቆዩ የዲያቶኒክ ሜጀር ስኬል አንደኛ ሁለተኛ ሶስተኛ አራተኛ አምስተኛ ስድስተኛ ሰባተኛ ስምንተኛ እንደሆነ ከዚህ በፊት የነበረውን የቪዲዮ መማሪያ አይታችሁ የምታውቁት ይሆናል ከዚህ የዲያቶኒክ ሜጀር ስኬል ላይ ደግሞ አራተኛውና ሰባተኛውን በማውጣት የምንጫወተው ስኬል የትዝታ ሜጀር ስኬል ቅኝት እንደሆነም ደግሞ ከዚህ በፊት በነበረው የመማሪያ ትምህርት ላይ እንደተማርን እናውቃለን ዛሬ ይሄ ትዝታ ሜጀር የሚባለውን ስኬል ስንጫወት የመጀመሪያው ዲግሪ ኮርዱ ምንድነው ሁለተኛው ኮርዱ ምንድነው ሶስተኛው አራተኛው አምስተኛው ኮርዱ ምንድነው የሚለውን ነገር የምንማርበት ፕሮግራም ነው አንድ ባንድ ላሳያችሁና ከዛ በኋላ እንዴት አርጋችሁ እጃችሁን እንደምታሳርፉ አሳያችኋለሁ የትዝታ ሜጀር ቅኝት አምስት ቁልፎች ያሉት ነው አንደኛ ሁለተኛ ሶስተኛ አራተኛ አምስተኛ ያው ስድስተኛው የሚደገም ነው ሲ በዚህ ቁልፍ ከሆነ የምንጫወተው ሲ ነው ይሄኛውም ደግሞ ሲ ነው ስለዚህ አምስት ቁልፍ ያለው ነው ስድስተኛው የሚደገም ስለሆነ አንደኛው ዲግሪ የትዝታ ሜጀር ስኬል ሜጀር ኮርድ ነው ሁለተኛው ማይነር ነው ሶስተኛው ማይነር ነው አራተኛውን የዲያቶኒክ ሜጀር ስኬል ስለማንጫወተው በትዝታ ሜጀር ስኬል ላይ አራተኛችን የጂ ሜጀር ነው በሲ ቁልፍ ስለሆነ የምንጫወተው ስለዚህ አራተኛው ዲግሪያችን ጂ ነው አምስተኛው ማይነር ነው ኤ ነው ስድስተኛው የሚደገም ነው ሲ ነው ስለዚህ ሲ ነው ስለዚህ ሲ ሜጀር ማይነር ማይነር ሜጀር ማይነር መጨረሻ ላይ ሜጀር የኮርዱ ድምጽ ራሱ የስኬሉን ድምጽ ነው የሚሰጠው ለምሳሌ ዳ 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 ይሄ ቁልፍ አንዳንድ እየተጫወትን ነው ኮርዱም እንደዛው ና ና ና ና ና ና ሚል ድምጽ አለው ስለዚህ ቁልፉንም አንድ ባንድ ብንጫወት ኮርዱንም ብንጫወት አንድ አይነት ድምጽ ነው የሚሰጠው አሁን ኮርዶቹ ምን እንደሆኑ ላሳያችሁ አንድ ባንድ የመጀመሪያው ሲ ነው ሲ በጣም ቀላል ኮርድ ብዙ ጊዜ የምንደጋገማት ኮርድ ናት ሲ ሜጀር ኮርድ ሁለተኛው ዲ ማይነር ነው የሚባለው ዲ ማይነር ኮርድ ከባለፈው የዲያቶኒክ ሜጀር ስኬል ላይ ደግመን አውርተናታል ስለዚህ አሁንም ደግሞ እየደገምናት ነው ቺ ቅርጽ የዲ ማይነር ኮርድ ትባላለች አንደኛ አንደኛ ፍሬት ላይ አንደኛ ክር ላይ ሁለተኛ ጣት ሁለተኛ ፍሬት ሶስተኛ ክር ላይ ሶስተኛ ጣት ሶስተኛ ፍሬት ሁለተኛ ክር ላይ ሶስተኛው ኮርዳችን ኢ ማይነር ናት ኢ ማይነር ኮርድ እዚህ ጋር ማለች ሌላው ታም ትኖራለች ለጊዜው ምን ተቀማት ኮርድ ቺኛው ኮርድ ነው ከዲ ማይነር ኮርድ ጋር አንድ ናት እንግዲህ ጊታርን ወይም ሙዚቃ መሳሪያ ቀለል የሚያደርገው ብዙዎቹ ኮርዶች አንድ አይነት ቅርጽ ሊኖራቸው ይችላል በተለይ ጊታር ላይ እነሱን በማንሻራት የምናገኛቸው ኮርዶች ብዙ ናቸው ለምሳሌ ከዲ ማይነር ተነስተን አንድ ፍሬት ስንወርድ ኤ ዲ ማይነር ነበር አንድ ፍሬት ዘለልን ራሱን ስንዘልድ የምናገኘው ኢ ማይነር ኮርድ አንድ አይነት ኮርድ በትዝታ ሜጀር ላይ የምናገኘው ሶስተኛው ቁልፍ የኢ ስለሆነ ይሄ ሶስተኛው ዲግሪያችን የማይነር ኮርድ ነው ኢ ማይነር ኮርድ ይባላል አራተኛው ኮርዳችን በአራተኛው ዲግሪ በትዝታ ሜጀር ላይ ጂ ስለሆነ ቺ ክር ኢ ናት ስንይዛት ኤፍ ሆነች ኤፍ ሻርፕ ከዛ በኋላ ቺ ጂ ናት ስለዚህ እዚህ ጋር የሚያርፈው ኮርድ አንደኛው ኮርድ ጂ ነው ጂ ሜጀር ኮርድ አራተኛው ዲግሪያችን በትዝታ ሜጀር ላይ ጂ ሜጀር ኮርድ ነው በሲ ቁልፍ ይሄ ጂ ቁልፍ ከሁለተኛ ፍሬት ይነሳል በአንደኛ ጣታችን አምስተኛ ክር ላይ ሁለተኛ ጣታችንን ሶስተኛ ፍሬት ላይ ስድስተኛ ክር ላይ
ሶስተኛ ጣታችንን ሶስተኛ ፍሬት አንደኛ ክር ላይ የምናስቀምጠው ኮርድ G major ኮርድ ይባላል። አምስተኛ ዲግሪያችን በትዝታ major scale ላይ በሲ ቁልፍ ነው የምንጫወተው። ስለዚህ ይሄኛው A ነው። አምስተኛው ዲግሪ ማይነር ነው። A ነው የኛ። ስለዚህ A minor chord አንደኛው ፍሬት ላይ ይነሳል። ከአንደኛው ፍሬት ሁለተኛ ክር ላይ በአንደኛ ጣታችን፣ ከዛ በሁለተኛ ጣታችን ሁለተኛ ፍሬት ላይ ሶስተኛ አራተኛ ክር ላይ፣ ከዛ በሶስተኛ ጣታችን ሁለተኛ ፍሬት ላይ ሁለተኛ ሶስተኛ ክር ላይ። ይሄ የA minor chord ይባላል። ስለዚህ አምስተኛ ዲግሪያችን minor ነው። በእኛ የእኛ ኪ ደግሞ ሲ ስለሆነ የሲ አምስተኛው ዲግሪ ኤ ነው። ማይነር ኮርድ ነው፣ ኤ ማይነር ኮርድ። ስድስተኛው መጨረሻው ነው፣ ሲ ነው። ስለዚህ ሲ ሜጀር ነው። አንድ ባንድ ልጫወትላችሁ። የመጀመሪያው ዲግሪ ሜጀር ነው፣ ሲ ነው። ሁለተኛው ዲግሪ ዲ ማይነር ነው። ሶስተኛው ዲግሪ ኢ ማይነር ነው። አራተኛው G major chord ነው። አምስተኛው chord minor ነው። አምስተኛው degree minor ስለሆነ A minor ነው። ስድስተኛው C major chord ይባላል። ስለዚህ ይሄኛውን በሪትም ዝም ብዬ ላሳያችሁና ከዛ በኋላ ሌላ ጊዜ ደግሞ በተለያየ ሪትም የምንጫወትበት ፕሮግራም ስለሚኖር እሱን አስተምራችኋለሁ። በጣም ቀላል የኮርድ አይነት ነው። በመሰረታዊ የሆነ የኮርድ አይነት በሲ ትዝታ ሜጀር ላይ የሚገኙ አምስት ኮርዶች ናቸው። አሁን ያየነው የትዝታ ሜጀር ስኬል ወይም ቅኝት ከአንደኛው ፍሬት ተነስተን የምንጫወተው ነው። ይሄኛውን ራሱን የተማርነውን ኮርድ በሌላ ቅርጽ ነው፣ በዚሁ ቅርጽ ራሱ በሌላ ፍሬት ላይ መማር ወይም ማወቅ እንችላለን። ለምሳሌ አምስተኛ ፍሬት ላይ ለምሳሌ ይሄኛው ክር ከመጀመሪያው ፍሬት ስንነሳ ጂ ነው። አምስተኛው ፍሬት ላይ ስንይዘው ግን ሲ ቁልፍ ነው። ስለዚህ እዚህ ጋር በሲ ሜጀር ኤሲ ሜጀር ቅኝትን ወይም ዲሲ ዲያቶኒክ ሜጀር ስኬልን ማግኘት እንችላለን። ሜጀር ትዝታ ሜጀር ስኬልንም ከዚሁ ከዲያቶኒክ ሜጀር ስኬል ማግኘት እንችላለን። ለምሳሌ ይሄ የዲያቶኒክ ሜጀር ስኬል ነው። ከዚህ ደግሞ አራተኛውንና አምስት ሰባተኛውን ቁልፍ ብናወጣ የትዝታ ሜጀር ስኬልን እናገኛለን። ለምሳሌ ይሄ የትዝታ ሜጀር ስኬል ነው። እዚህ ጋም የትዝታ ሜጀር ስኬልን ትዝታ ሜጀር ስኬል ላይ የሚያርፉ ኮርዶችን ማየት እንደ ኤግዛምፕል እንችላለን። ለምሳሌ ይሄኛው ወይም ሲ ሜጀር ኮርድ ናት። ድምፁ አንድ አይነት ነው። ሁለተኛው ዲግሪ ማይነር ነው። ሶስተኛው ዲግሪ ማይነር ነው። አራተኛው ዲግሪ የኛ ጂ ነው። ከዛ ስድስተኛው የኛ ኤ ማይነር ናት። የኛችኛው ማለት ናት። ሰባት ስድስተኛው የመጨረሻዋ ቁልፍ ሲ ናት የምትደገመው። ይሄንን የትዝታ ሜጀር ስኬል ከነ ኮርዱ በተለያየ ፎርም የተለያየ ፍሬት ላይ መጠቀም ስለምንችል እናንተ እየፈለጋችሁ እንድትማሩ እጋብዛለሁ። በሚቀጥለው በሌላ ፕሮግራም እስከምንገናኝ እናንተ ይሄንን የዩቲዩብ ቻናል ላይክ፣ ሰብስክራይብ እና ሼር በማድረግ እንድትጠቀሙ እንድታጋሩ እንጋብዛለን። መልካም ጊዜ።